ሰላም ጤና ይስጥልኝ። የምንጊዜ ሚዲያ ፕሮግራም ተከታታዮች፣ የባልደራስ ፓርቲ ምክር ቤት አባልና በኢትዮጵያ ፖለቲካ ውስጥ ንቁ ተሳታፊ በመሆን የሚታወቀው ናትናኤል የዓለም ዘውድ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ተፈጽሞ ከነበረው ሕገ ወጥ ሲመት በኋላ በገፍ ከታሰሩ በርካታ ግለሰቦች መሀል አንዱ ነበር። ከእስሩና ተያያዥ ጉዳዮች ጋር በተያያዘ ቆይታ ለማድረግ ጋብዘነዋል። አብራችሁን ቆዩ። ናትናኤል ግብዣዬን ተቀበለ ስለተገኘ በጣም አመሰግናለሁ። እሺ ናቲ፣ እስኪ መቼና እንዴት እንደተያዝክ ለአድማጮች ንገርልን። የተያዝኩት ባለፈው ባሳለፍነው ቅዳሜ ዕለት ነው። ያው ሲኖዶሱ ከጠቅላይ ሚኒስቴሩ ጋር አውርቶ አንዳንድ ጉዳዮችን ጨርሻለሁ ብሎ መግለጫ ከሰጠ በኋላ የተያዝኩት በአጋጣሚ ከጋዜጠኛ ማዕዛ መሀመድ ሆኜ ሴንት ጆሴፍ አካባቢ የሚገኝ አንድ ሬስቶራንት ውስጥ ቁጭ ብለን ነው የደህንነት አካላት መጥቶ የወሰዱ። የዛኔ ነው የተያዝኩት፣ ከዛሬ 7 ቀን በፊት ማለት ነው። ከዛ በኋላ ወዴት ነው የወሰዱ? ምን ይመስል ነበር የአያያዝ ሁኔታ? እሱን ደግሞ እስኪ ንገረን። አዎ የአያያዝ ሁኔታ ትንሽ ውስብስብና አስቸጋሪ ነው። በእርግጥ ህገወጡ ሲኖዶስ ከፍሎ ያንን ነገር ካረገ በኋላ ሁሉም ህዝበ ክርስቲያን እምነቱን ለመጠበቅ የሚያደርገውን ጥረት ተከትሎ አብዛኞቻችን እንደምታየው ማህበራዊ ሚዲያ ላይ ከአባቶቻችን ጎን መቆማችንን እያሳየን የእነሱን ትዕዛዝ እየተቀበልን ብዙ መልዕክቶች እያስተላለፍን ነበር። ልክ ይሄ ነገር እንደተጀመረ ጠቅላይ ሚኒስቴሩ መግለጫ የዛኔ ከፓርቲ ስራ አስፈጻሚዎቻቸው ጋር የተወያዩ ቀን በንጋታው ቤታችን ላይ የደህንነት ኃይሎች መምጣት ጀመሩ። ያው አሸማቀውን እንዳንጽፍ ሊያደርጉ ነበር። ከሰልፉ በፊት መያዝ የለብንም ብዙ ነገር ማገዝ አለብን በሚል አብዛኛዎቻችን ብዙ ወጣቶች ቤቶቻችንን ለቀን ሌላ ቦታ ነበር የተቀመጥነው እና ባለንበት ቦታ ሆነንም የአባቶቻችንን ትዕዛዝ ተቀብለን ብዙ ነገር እያገዝን ነበረ እንደምታየው ማህበራዊ ሚዲያ ላይ። ከዛ እንዳልኩሽ የዛን ቅዳሜ ቀን ከሰዓት ነው ከመዓዛ ጋር መጥቶ የደህንነት አካላት ናቸው። አንድ ማክስ አድርገዋል፣ ማየትም በደንብ አልቻለም። ያዙኝና አንድ እንፈልጋለን አሉ። እሷንም አለዩዋትም እንጂ ብቻዋን እንትን ላይ ብቻዬን ያዙኝ ነበር። እኔም ብድግ አልኩኝና ሄድኩ። መታወቂያ አልኳቸው። የብሔራዊ ደህንነት ምናምን የሚል ነገር ነው ያለው እንጂ ፖሊሶች አልነበሩ። ያዙኝና ልክ ሲያስገቡኝ እንደ አፈና ነገር ስላሰብኩት ጥሩነቱ ቤተሰብ ስላየ ችግር የለውም ደህንነቴንም እንደማልሄድ ቤተሰብ ስለሚያውቅ ችግር የለውም የሚል አጭር ነገር ስነግራቸው ማን ያየው ምናምን ብለው ተረበሹ እና ሊወስዱኝ ካሰቡበት ቦታ ትተው ወደ አራዳ ክፍለ ከተማ የሚገኝ ዋና ፍሳሽ አራዳ ፖሊስ መምሪያ ኃላፊ አለ፣ ቢሮ አለ። እዛ ሄደው በአደራነት ነው ያስቀመጡኝ። ይቀመጥ ብለው ሄዱ። በቃ ቃለ መስጠት የለ ምን የለ፣ ይቀመጥ ይሄ ልጅ ብለው ሄዱ። ከዛ ጠበርገት ትምህርት ቤት የሚባል አሁን የተዘጋ ትምህርት ቤት ነው። አራዳ ደግሞ ማስቀመጥ የለኝም እና አንድ ትምህርት ቤት ማጎሪያ፣ አሁን ለማጎሪያ የተጠቀሙበት ትምህርት ቤት አለ። እዛ ወሰዱኝ እና እዛ ትምህርት ቤት ውስጥ በርካታ ከበርካታ እስረኞች ጋር እዛ ከተሱ። የሚያናገረኝም አካል አልነበረም፣ የሚጠይቀኝም አካል አልነበረም። ብቻ የሆነ የጣቢያ አዛዦች ሲመጡ አንተ የደህንነት ይቀመጥ ብሎ ነው ያስቀመጠ እንጂ እኛ አንፈልግህም አይነት ነገር ነበር ሲሉኝ የነበረ ፖሊሶች እና አያያዝ ያን ይመስላል። ስለዚህ ምንም ፍርድ ቤትም አልቀረብክም፣ ዝም ብለው አቆይተው ብቻ ነው። በኋላ ላይ እንዴት ውጣ አሉ? ምርመራ ምንም አልነበረም? ምርመራ ምንም አልነበረም፣ ግን ጠበቃ ቤተ ማርያም አለማየሁ ያው እንደምታውቂው ለብዙ ለተበደሉ፣ ለተገፉ በእንደዚህ አይነት ጉዳይ ለሚታሰሩ የሚቆሙ ጠበቆች አሉን። እነ ጠበቃ ይህን አክሊሉ እነ ቤተ ማርያም እና 72 ሰዓት 48 ሰዓት ሲሞላኝ ቤተ ማርያም መጣ። አካልን ነፃ መውጣት የሚባል ክስ አለ። በታሰርኩበት አካባቢ አራዳ ፖሊስ ጣቢያ አራዳ ክፍለ ከተማ ፍርድ ቤት ሄደና አመለከተ። 72 ሰዓት ሞልቶታል። ምንም ዝም ብለው ነው ያስቀመጡት። እስር ቤት እንኳን አይደለም ግቢ ነው እና በጣም በበደል እና በግፍ እየታሰረ ነው ብሎ አመለከተ። የአራዳ ፖሊስ መምሪያ ተወካይ እንዲልክ ተደረገ እና ተወካይ ላከ የአራዳ ፖሊስ መምሪያ።
የላከውም ተወካይ ሲጠየቅ ፍርድ ቤት ላይ ሲጠየቅ እኛም ፈልገውም ደህንነት ግን ይቀመጥ ብሏል። ዳኛም እንደዚህ አይነት ነገር ይቻላል ይሄ ልጅ አምስት ቀን ሞቶታል በዚህ ላይ ከፖሊስ ጣቢያ ውጭ ነው ያሰራችሁት እና አይ በቃ ደህንነት አዞ ነው ይቀመጥ ብሎ ነው የሚለው ዳኛም ያለምንም ቅድመ ሁኔታ ሰብአዊ መብቱ በጣም እየተጣሰ ስለሆነ በአስቸኳይ ዛሬውን እንድትለቁት አለቅ ካሉ ነገ ይምጣ ጠበቀውን ብላ አስጠንቅቃ በላከችው መሰረት ነው የፈቱኝ። ሲፈቱኝም በጣም ብዙ ውይይት ነበረ ተሰብስበው ነበረ መመሰቻ ይዞ ለሄደላቸው አካል አንድ የስብሰባ ላይ ነበር እሱ ጉዳይ አሉ ተሰበሰቡ። አሁንም ደህንነቱ መጥቼ ወስደዋለሁ ይቀመጥ ነው የሚለው እነሱ ግን አሁንም ከወሰዳችሁ ትሰዱት ካለበለዚያ እኛ ፍርድ ቤት አዝናል የሚለቀው ነው በሚል በውዝግብ ነበር። ይቀመጥ ደህንነቱ ይቀመጥ ወስደዋለሁ መጥቼ በተመቼ ሰዓት ነው የሚለው እንደ እቃ ነው ያደረጉኝ እና በዛ አጋጣሚ የፍርድ ቤት ትእዛዝ ተቀብለው አስገዳጅም ስለነበረ ፖሊስ በግድ ፈቶኛል። በዛ መንገድ ነው የተፈቶት። እንደው ናቲ ወደኋላ ትንሽ ልመልስ። ከእስር በኋላ የጻፍከውንም ጽሁፍ ሳይ ነበር እና በህይወቴ የጥቁር ጠባሳ የጣለብኝ እስር ብለ ከታሰርኩባቸው እስሮች ትንሹ የሚባለው ይሄኛው እስር ቢሆንም ከፍተኛ ግፍና ማስጠንቀቂያ ያዘለ እስር ነው ብለ ዝርዝሩን በሰፊው መለስበታለሁ ብለ በተወሰነ መልኩ ያጋራህን አለ። ወደ እሱ ከማለፋችን በፊት መቼም በኢትዮጵያ ፖለቲካ ውስጥ ከተወሰኑ አመታት ወዲህ ፖለቲካውን የሚከታተል ሰው በተለይ ስላንተ በደንብ ያውቃል፣ ግን ደግሞ አዲስ ወደ ፖለቲካው የመጡም ስላንተ ማያውቁም ሊኖሩ ስለሚችሉ ምንድን ነው ናቲ በየጊዜው የሚያሳስረው የፖለቲካ ተሳትፎ ምን ይመስላል የሚለውን ጥቂት እስኪ ብትገልጽልን። ከዚህ ፊትም ገልጫዋለሁ። የሚያሳስረኝ አንድ የአዲስ አበባ ልጅ ነኝ እና አዲስ አበባ ውስጥ አዲስ አበባ እንደምታውቂው የከተማ ዋና ከተማ ነች፣ የዲፕሎማቶች መቀመጫ ነች። አዲስ አበባ ላይ የሚደረገው ነገር ይገናል። አንቺ ከዚህ ቀደም እንደምታውቂው ባሳለፈው በህወሓት ስራ ታውቂዋለሽ እና እዚህ ያለው ነገር በጣም ይገናል። አዲስ አበባ ላይ እኔን ማሰር ማሸማቀቅ ነው። ከተማዋ ላይ ብዙ እንደምታየውን ከባድ የተረኝነት ነገር አለ እና ትግሉ የሚጀምረው ደግሞ ከዚሁ ከአዲስ አበባ ከተማ ነው እና እኔን ሲያስሩኝ ከጀርባ ያሉ ሰዎችን ንቁ ተሳታፊ የሆኑ ወጣቶችን ለማሸማቀቅ ነው። ብዙ ጊዜ በስርዓት አሳልፈናል፣ ብዙ መከራ አሳልፈናል። ያንን ተከትለው አሁንም በተደጋጋሚ ለትግል የሚመጡ ወጣቶች እየተገፉ አሉ። አሁን ከሃይማኖት ጋር ተያይዞ፣ ባለፈው ከትምህርት ቤት ጋር ተያይዞ፣ ከተለያዩ ጥያቄ ጋር ተያይዞ በጣም ከተማው ላይ እዚህ ከተማ ላይ ብዙ የተበደለና የተገፋ ሰው አለ። እነዛን ሰዎች ማስቆሚያ ነኝ እኔ። እንደኔ አይነት ወጣቶች እኔ ብቻ ሳልሆን እንደኔ አይነት ስንታ የሰኮርን ጨምረሽ ምናምን ማስቆሚያ ነን እኛ። በቃ እኛን ያስራሉ እንደዚህ ነው የምትሆኑት ነው እና እንደ ምሳሌ እየተጠቀሙብን ነው እና እንደ ማስፈራሪያም ነው ያደረጉን እና እኛን ሁሌ እንደዚህ እያሰሩ የሚፈቱን ሌላው ማሸማቀቂያ፣ ሌላው አርፎ እንዲቀመጥ ማድኛ ማስደንበሪያ ነን እና በዛ ነው እንትን የምትት ቀድመሽ ለጠየቅሽኝ ነገር እኔ በከተማ ፓርቲ ጀምሮ ንቁ ተሳታፊ ሆኜ በምችለው አቅም ሀገሬን ገኒን አግዛለሁ ጊዜ እጩዋለሁ። እንግዲህ በምችለው አቅም ሁሌ እጩዋለሁ እና በዚህም መጪ ትንሽ እረፍ ሲሉኝም ባለማረፌ የደህንነት አካላቱ ምንም ትንሽ ከበድ ያለ ነገር ይደርስብኛል እና እኔ አንድ እንትን ነገር ነኝ የሚሆነ እንደ ማስደንገጫ እያደረጉኝ ነው እና እየተጠቀሙብኝ ነው። በዛ ነው ብዙ ጊዜ የሚያስኝ የሚሰጡ። ግን ደግሞ እንዳልከው ዝም ለማስባል ነው ብለሃል እና ለሌሎች ዝም ለማስባል ደግሞ ያው ታስሮ የወጣው ሰው ዝም የሚል ቢሆን ቢተው የጀመረውን የፖለቲካ ተሳትፎ እንደዚህ ነው ለፈለጉበት ዓላማ የሚውለው ብዬ አስባለሁኝ። እና በአንተ በኩል ግን ምንም ወደኋላ ሳትል የምታምንበት ነገር ላይ ያው ሁሌም አለህና እንዳልከው ከሰማያዊ ፓርቲም አሁን ባለበት ባልደራስ ፓርቲም ያለህ ተሳትፎ ይታወቃል እና እሱ ነገር እንዴት አድርጎ ሌሎች ላይ ማስፈራሪያ ሊሆን ይችላል የሚለው ብዙ አይገባኝም። ምናልባት ያው እንደጠቀስከው አንተን ብቻ ሳይሆን ስላልተሳካ ነው። አሁን ቢሳካ ኖሮ እንዳልኩሽ ቢሳካ ብዙ ሰው ዝም ይል ነበረ። አልተሳካም ስልሽ እኔ ላይ እየተደረገ ያለውም ነገር እኮ አልቆመም።
አሁን ከዚህ በኋላ የመጨረሻው በዝርዝር መለስበታለሁ ካልኩት አንደኛው ዛቻ ነው፣ ከባድ ዛቻ ነው። ከዚህ በኋላ እንግዲህ የመጨረሻው ሳደርሰናል ካንተ ጋር ነውና ምን ሊሆን እንደሚችል አላውቅም። ከዚህ በኋላ ምንድነው ምን አረክ ነው ግን የሚሉት ነገር ምንድነው? አሁን የሚሉኝ ቤተ ክህነት ጋር ምንድን ያለ ነው መጀመሪያ ደህንነቶች ሊያናግሩኝ የሞከሩት። እኔ ደግሞ እንደዚህ አይነት ነገር ከተያዘኝ አካል ጋር አልወራም። ፍርድ ቤት አቅርቡት ጉዳዩን ፍርድ ቤት እከራከራለሁ ነው ማለት። ቁጭ አድርገው የሚነሱ ከካፌ ላይ ክስ የመፈለግ ነገር ነው የሚሄዱት። እኔ ደግሞ ከእነሱ ጋር አልወራም። በቃ ይዛችሁኛል፣ ጉዳያችን ወደ ፍርድ ቤት ሰዱት፣ ፍርድ ቤት አስረዳለሁ እንጂ ለእናንተ አላስረዳም ነው እና ከቤተክርስቲያን ጋር ተይዞ ፓርቲው እና ቤተክርስቲያን ምን ግንኙነት አለው ምናምን ነው እና ከዚህ ቀደም ደግሞ እስክንድር ነው እስክንድር የት ነው ምናምን የሚል ጥያቄዎች ነው እና ከዚህ በኋላ ያው ዛቻ አለው እንዳልሽው አላቆምኩም። እኔ በዚሁ በመቀጠሉ ብዙ ተበሳጭተዋል። የፈለጉትም ግብ አልመታላቸውም። ስለዚህ ከዚህ በኋላ ምን ሊያደርጉ እንደሚችሉ አላውቅም። አቅማችን መቻለ መንገድ የሚደረገው እናደርጋለን። እስኪ ደግሞ ወደ አሁኑ ቆይታህ እንመለስና ጥቁር ጠባሳ የጣለብኝ እስር በህይወቴ ያልክበት ምክንያት ማህተም በግድ ከመፍታታቸው ጋር በተያያዘ ነው እና እሱን ደግሞ እስኪ አውራን። አዎ፣ በጣም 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 የሚንገድልሽ አላውቅም። በጣም አስቸጋሪ ነገር ነበር። እኔ ሸዋሮ ቤት በረሃ ላይ ታስሬያለሁ ረጅም ጊዜ 11 ወር ከምናምን ቆይቻለሁ። ሸዋሮ ቤት 2 ዓመት ከ3 ወር ፍርደኛ በረሃ ነው። ከባድ እስር ቤት ምንም አልመሰለኝም። የአስር ብርም አልመሰለኝም። አባ ሳሙኤል 54 ቀን ታስር ያለው። ከዛ በኋላ በተደጋጋሚ ብዙ ቀናቶችን ታስር ያለ። ምንም ማለት ትታሰረልሽ፣ አላማሽ ነው፣ ትፈቻለሽ። ንጹህ ሰዎች ነው እንመራለን እና ይሄኛው ግን አንደኛው ታርጌቱ ይሄኛው ማሸማቀቂያ ነው እና በቃ የውስጤን ስነ ልቦና ለመጉዳት ነው የፈለጉት እና ማህተቤ ላይ ያነጣጠፉ። በቃ በጣም የጎዳኝና ምን እንደምል ይቻላል እንጂ የጎዳኝና ከባድ ከባድ ፈተና ስር ነበር። ኝ ብዙ ልጆች ማህተባቸውን ሲበጥሱ ትንሽ ልቤ ተሰብሮ ነበረ መጀመሪያ እና ፍተው ሲሉኝ አልፈታም ስል የተው ይመስለኝ ነበር። ሰዓት ጠበቁና ልክ ጠዋት ላይ ሽንት ቤት ሲወጡ ሰኞች እኔ መጨረሻ ትውጣለህ አሉኝ። አልገባኝም። ሊያናግሩኝ ምናምን ዝም ብሎ ነው የመሰለኝ እና ወደ መጨረሻ ላይ ጠበቁ ስወጣ ሽንት ቤት ጠዋትና ማታ ብቻ በሽንት ቤት መውጣት የምንችለው ቀኑ ሙሉ መውጣት አንችልም እና ልክ ስመለስ ጠበቁኝ እና አንተ ምንድን ነው ግን ችግርህ ምናምን ምናምን ብለው ጠጋ ጠጋ ሁለቱ ያዙኝ። አንደኛው እንደማነቅ ነገር አደረጉ። ከዛ ያኛው መጣና ማተቤን በጠሱ እና ምንም በቃ አስቸጋሪ ነበር በሰዓቱ ማለት በጥይት ተኩሶ ቢመታሽ ጥሩ ነበር፣ ቢመቱኝ ጥሩ ነበረ፣ የሆነ ይቀለኛል ቢያንስ ቢደበድቡኝ የሆነ በዱላ የምንወጣልኝ መሰለኝ። እና በቃ ምንም ራሴን መቆጣጠር አልቻልኩ። በሌላ ወንጀል የገቡ በብዛት በስርቆት የገቡ ልጆች ነበሩ። ሊያረጋጉኝ ሞከሩ። ምን አሉ ምናምን ምንም አልቻልኩም። የምልሽ የሆነ ነገርሽ ከዚህ በፊት ጥፍዋለሁ እዛም ላይተሽ ከሆነ ሊቢያ በረሃል ማተባችን አንበጥፍም ብለው ተፋርደ ወገኖቻችን እዚህ ከተማ ላይ እንዴት እንደሆነ እናውቀዋለን። ባለፈው በህወሓት ስርዓት አንቺንም ጨምሮ እኔም የተለያዩ ሰዎች ስንታሰር ማተባችን ነክተውታል። እኔ እስከማቅ አሁንም በነበሩኝ እስሮች እንዳለ አብዛኛውን እስር አንድ ቀን ማተቤን በጥፍም ብለውኝ አይዞር ብለው አይተዋል። አሁን ግን ከእምነቱ ጋር አያይዘው የታሰርኩበትን ነገር አያይዘው አንተ የትኛው የቤተክርስቲያን አይነት ነገር ነህ ነው እና በቃ ሆን ብለው አስበው ነው ያንን ያደረጉት። እና በሰዓቱ በጣም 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 ጎድቶኛል። እኔ መቼም ከውስጥ የማይጠፋ ነገር ነው የተደረገው እና ሌላ ነገር ቢያደረጉኝ እኔ ምንም አይመስለኝም ነበር። ግን በቁሜ እንደው አደንዝዞኝ ምናምን በጥሰው ሲሆን ጥሩ ነበር። ግን በቁሜ እንደዚህ ከባድ ግፍ ፈጸሙብኝ። ብቻ ትንሽ ቆየሁ እና ጠበቄ ሲመጣ ነገርኩት። ፍርድ ቤትም አቅርቦት ነበር ጉዳዩን። ዳኛዋ በጣም አዝናለች። ካወቅናቸው አሁንም ካወቅናቸው ጉዳዩን ወደ ህግ ለመውሰድ እንፈልጋለን። በጣም ሽፍት እየተቀየረ ከተለያየ ጣቢያ እየመጡ ስለጠበቁ
ተመልሶ አልመጡ እና አሁን በማቃቸው ሰዎች እያጣራ ነው ረጅም ጠይቃቸዋለሁ ዝም አላቸውም እና ከጥቁር ጠባሳ በላይ ነው በጣም ከባድ ነው ብቻ የሚሰማ የሰው የለ ትምህርት ቤት ግቢ ነው ኃላፊ የለ የፖሊስ ኃላፊ የለ ሊያስችልሽ የሚችል አካል የለ እና አደገኛ ነገር ነበር ብቻ እግዚአብሔር ይመስገን ሁሉም ነገር አለፈ እናትዬ በጣም አዝናለሁኝ በህይወት ውስጥ ትልቅ ዋጋ የምትሰጠው ነገር እንደዚህ ሲሆን ምን ሊሰማህ እንደሚችል ይገባኛልና እጅግ በጣም አዝናለሁኝ ከጻፍከው ጽሑፍ ጋር ተያይዞ የሰዎችን ምላሽ ሳይ ነበርና በጣም ብዙዎች አዝነው ይሄ እንዴት ሊሆን ይችላል የሚል ሀዘኔታቸውን ንዴታቸውን ሲገልጹ ነበር በጣም ጥቂቶች ደግሞ ፖሊስ ጣቢያ ውስጥ የሚያጋጥም ነገር ነው እኔም አጋጥሞኛል ያለም ሰው ደግሞ እንደዚሁ አይቻለሁኝና ምናልባት ማህተም የሚያስሩ ሰዎች ልምድ ምን ይመስላል የሚለውን እንደዚሁ ዝም ብዬ ለማየት ሲሞክር ነበረ ብዙዎቹ እኛ ታስረን እንደዚህ አይነት ነገር ገጥሞን አያውቅም የሚል ነው ያየሁት ግን በጣም ጥቂት የሚባሉ ደግሞ ፖሊስ ጣቢያ ውስጥ እንደዚህ ይደረጋል የትኛውም አይነት ተፈቶ ስለሆነ የሚገባው ባዶ ልብስ ብቻ መሆን ስላለበት ልክ እንደ ቀበቶ እንደዚህ ሁሉ ማተምም ከዚህ ቀደም አስፈትተውናል የሚሉ አየሁኝና አንተ ደግሞ በተደጋጋሚ ታስራሃል የታሰሩ ማተም የሚያደርጉ ብዙ ሰዎችንም ታቃለህና እንደዚህ አይነት ነገር ሰምተህ ታቃለ አሁን ከዚህ በኋላ ይሄን ከጻፍከም በኋላ ካንተም ጋር የነበሩት ሰዎች ደግሞ ሲያስፈቷቸው አይቻለሁ ያልከው እንደዚህ ከቤተ ክርስቲያን ጋር የተያያዙትን ነው ወይስ ደግሞ ሁሉንም ነው ምንድነው እስኪ እሱ ጋር ያለው ነገር ግልጽ እንዲሆን በዝርዝር ልትነግረን ማለት እስከዛሬ አዲስ አበባ ፖሊስ ለምሳሌ እንዲሁም ሰዎች ራሳቸውን ያጠፉበታል ወንጀል ሻንጣር ነው የምትጠበቂውና ራሳቸውን ይገላሉ ራሳቸውን እንዳያጠፉ የሚባለው አዲስ አበባ ፖሊስ ነው ምክንያቱም ጉዳዩን ለዛ የሚገባ ሰውኛ ጉዳዩ ጠንከር ስላለ ስለሚል ለዛ ከዛ አንቺን ለመጠበቅ ነው የሚባል ነገር አለ እኛም አዲስ አበባ ፖሊስ በህጋዊ መንገድ በፊት ለፊት ማተብ ይገባል ይችላል ምክንያቱም ከባድ ፍርደኛ ነው እሰኛ ወደፊት ከባድ ፍርደኛ ነው የሚጠብቀውና መጽናኛ ሽ ነው ማተብ እና ጸሎት ይደረጋል ማተብ ይገባል የጸሎት መጽሐፍ ይገባል አንድ ቀን ማተብ ነው ቶታል አንድ ቀን ፍለፊት ነው እንዲያውም ጎላ ያለ ነው ትሽ ከሆነ እንትን ላይ ማተብ አንድ ቀን ነው ቶታል አንድ ቀን የሌሎችም ጣቢያዎች ታስረናል በተለይ በየመንገድ የነበሩት ብዙ ጣቢያዎች ገብተናል አንድም ሰውም አንድም እንትን ማተብ የተበጠፈ ሲሰም ይቻላል ግን እነዚህ አንድ ጣቢያ ላይ ወረዳ 9 የሚባል ፖሊስ ጣቢያ እንደዚህ ያደርጋሉ ተብሎ ከዚህ በፊት እንዲቆም ተደርጓል ማተብ ማስበጠፍ ጀምረው አዲስ ፖሊሶች ናቸው ጀምረው እንዲቆም ተደርጓል ከዛ ውጭ ግን ማተብ የምትታነቂበት አይደለ ማተብ ሰው እኮ ራሱን እንዳይፈቅር እንዳይታነቅ ምናምን ነው ማተብ ትንሽ ይቀርግ አንተ ስለሻት አትፈቅይበት ምን ታደርጊበታለሽ እና እንደዚህ አይነት ነገር ሆኖ ማያቅም የለም እንግዲህ እኔ አሁን አብይ ስልጣን ላይ ከያዘ ከአስር ጊዜ በላይ ታስሬያለሁ አንድም ቀን ስለ ማተብ ዞር ብሎ አይቶኝ የሚያውቅ የለም ስለዚህ እንደዚህ አንዳንድ ሰዎች አያቸዋል እኔ ጋር አሁን ኮሜንት የገቡ ሰዎች አይቻቸዋል አራት አምስት ልጆች ወደ ፕሮፋይላቸውን ሳየው ለምን እንደዚህ እንዳሉ እዛው ጋር መልስ አለ እና እንዲሁም አንድ ሁለቱ የተገንጣ የሆነ ፕሮፋይል ያደረጉ ሰዎች ናቸው የህገወጥ ሲመት ያደረጉት ማለት ነው አዎ እና የጻፉትም አውቀው ነው አንደኛው የተሽ ከሆነ አታጋም ይላል ትንሽ ነው የበደልን እንጂ አስረናል ምናምን ይላል እና እና ማን እንደሆኑ ስላወቋቸው ኮሜንት ያደረጉትም ብዙም እንትን ማለት አልፈለግኩም እና ደግሞ ለምን እንደዚህ ነገር ታወራለሽ ከባድ እኮ ነው ጉዳዩ አይቼም ሰምቼም አላውቅም ከእምነት ጋር ስለተያዘ ጉዳዩ የታሰርንበት ከእምነት ስለሆነ ለዛ ነው የበጠሱት ምንም የተለየ ነገር የለውም ከዚህ ፊት ገብተናል ነክተው ታያቁም ማተባችንን ተደጋጋሚ ታስረናል ነክተው ታያቁም አሁን ግን በእምነታችን ስለታሰረን ለእምነታችን ላይ የነበረንን ጽናት ስላዩ ምንም ነገር ማድረግ ስላልቻሉ አስረውንም በዚህ ሞራላቸውን እንጎዳለን ውስጣቸውን አሁን ቆሰልኩ ስል እነሱ የኔ ደስተኛ ናቸው
ከዛ አንፃር ነው ያደረጉት እንጂ እንደዚህ ነገር ሆኖ ማያውቅ። አዎ፣ ለምን መሰለህ የጠየቅኩ ይሄ ቃለ መጠይቅም ላይ ተመሳሳይ የሆኑ ጥያቄዎች ኖረው እንዳያልፉ እንደዚህ አይነት አስተያየቶች መሰጣታቸው አይቀርምና ግልጽ አድርገው እንድታልፍ፣ አንደኛ በተደጋጋሚ ታስረሃል፣ የራስህ ልምድ፣ ሁለተኛ የሰዎች እንደዚሁ ማተም የሚያደርጉ ሰዎች ልምድ ታውቃለህና ግልጽ አድርገው እንድታልፍ ነው ጥያቄ በማይፈጠር መልኩና። እጅግ በጣም ያሳዝናል ናቲ፣ የሆነው ነገር እንዳልከውም ደግሞ ፍርድ ቤት ተወስዶ ፍርድ ቤቱ ምንም ማለም አላለም። አንድ የማጋለጥ ስራ ስለሆነ የሚሰራበት ወደዛ ለመሄድ ማሰብህ በጣም ጥሩ ነገር ነው ብዬ ነው የማስበው በግሌ። እንግዲህ ፈጣሪ መልካሙን ቀን ያምጣልን፣ የምንችለውን ሁሉ ደግሞ እኛም ማድረግ እንደሚኖርብን ይገባኛል። እና እንደው በመጨረሻ ከእስር ጋር የተያያዘ ሊሆን ይችላል፣ አጠቃላይ ደግሞ ሌሎች ጉዳዮችን ሊሆን ይችላል፣ ብቻ ማስተላለፍ የምትፈልገው በዚህ ፕሮግራም ማለት የምትፈልገው ነገር ካለ መድረኩ ክፍት ነው። እሺ፣ አመሰግናለሁ። እናንተም ያው ለተገፉ ሰዎች ሁሌ ሳይሰለቻችሁ ደከመን ሳትሉ የድምፅ እየሆናችሁ ነው እና በጣም ከልብ ነው የምናመሰግናችሁ። በጣም የምሬን ነው የምልሽ፣ ከልብ ነው የምናመሰግናችሁ። በዚሁ አጋጣሚ ግን እኔ ተዋወቀኝ እና ተፈቶ ተዋወቀኝ በቅርብ ያሉ ጠበቆችም ስለሚያውቁ መጥቶ ተሯሩጦ ተፈቶ አዋሽ አርባ በጣም ልዩ የተሰቃየ ሰው ያለ በቀን ሶስት ጊዜ ጠዋት ደረቅ ዳቦና ውሃ፣ ምሳ ደረቅ ዳቦና ውሃ፣ አራት ደረቅ ዳቦና ውሃ ነው የሚበሉት። በዛ ደርሶ የመጡ ልጆች ነው የነገሩ በግልጽ እና በጣም አሰቃቂ ሁኔታ ላይ ያለው አዋሽ ሰባት የታሰሩ በዚህ በእምነታቸው ጉዳይ በምን ጉዳይ ሄደው የታሰሩ ብዙ ሰዎች አሉ። በየጣቢያው የምመልስ እነዚህ በየትምህርት ቤቱ የታጎሩ ብዙ ብዙ ኦርቶዶክሳውያን ወጣቶች አሉ እና ቅድመ ሁኔታ መቀመጥ ነበረበት ሲፈቱ። ቢያንስ ድርድሩ ሽምግልናው ሲመጣና እንደዚህ ወደ እርቅ ሲገቡ እነዚህ ለእምነታቸው የታሰሩ ሰዎች ያለምንም ቅድመ ሁኔታ መፈታት ነበረባቸው እና አሁንም በእስር ላይ በጣም እየማጠቁ ነው። የሚገርምሽ ሻወራ አንወስድም፣ ጠዋትና ማታ ነው ሽንት ቤት የምንወጣው። በጣም ተባይ ያለበት ቦታ ነው የነበር ነው እና እኔ ወጥቻለሁ። እዛ ውስጥ ግን ልክ በእምነታቸው ጉዳይ የታሰሩ ሰዎች አሉ እና ሁሉም ሰው ለነሱ ድምፅ እንዲሆናቸው በጣም በእግዚአብሔር ስም እጠይቃቸዋለሁ። ሁሉም ድምፅ እንዲሆናቸው አዋሽ ያሉትም ወንድሞቻችን ናቸው እና እንዲመጡ ይህንን የሚሰሙም የቤተ ክህነት ሰዎች የቤተ ክህነት አባቶች ዝም ማለት የለባቸውም። ጠበቃም አስፈልገውም ይሆን በተነጋገሩትም ድርድር ቢሆን በአስቸኳይ እንዲፈቱ መወሰን አለበት። ምክንያቱም ከባድ ከባድ ቦታ ላይ ነው ያሉት እና ይህም መልዕክት አስተላልፍ ሲልኝ በጣም የሚያሳዝን ቦታ ያሉ ብዙ ሰዎች አሉ እና በአስቸኳይ እንዲፈቱ እኔ እንደ አንድ ግለሰብ እጠይቃለሁ። ሁሉም ይህን ነገር መጠየቅ አለበት። እሺ፣ በጣም ነው የማመሰግነው ናቲ። እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ። አሜን። አድማጭ ተመልካቾቻችን ከናትናኤል ዘውዱ ጋር ከእስርና ተያያዥ ጉዳዮች ጋር ያደረግነው ቆይታ ይሄንን ይመስል ነበር። በሌላ ፕሮግራም ከሌላ እንግዳ ጋር ቆያችኋለሁኝ። ሰላም ሁኑ።